የኢትዮጵያ አየር ኃይል ኢላማውን ለይቶ የመምታት አቅም ስላለው ሰላማዊ ዜጎችን የጥቃት ሰለባ አይሆኑም ተባለ። የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይላችን የታጠቀው መሳሪያና ቴክኖሎጂ ሰላማዊ ዜጎችን ለጥቃት አያጋልጥም ብለዋል። አሸባሪው ህወሓት የኢትዮጵያን አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበውን ውንጀላም ከእውነት የራቀ ብለዋል። ሌተናል ጀነራል ይልማ መርዳሳ ከኢዜአ ጋር ባደረጉት ቆይታ ሀገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጡ ተግባራት መከናወናቸውንም ገልጸዋል። አየር ኃይሉ በኢትዮጵያ የአየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል። ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባ ነው። ከዛ በፊት የሰራ ነው ሰው ኃይል የሰራ ነው። ምንም እንኳን ጊዜው አጭር ጊዜ ቢሆንም በዛ ከዛ በፊት የሰራ ነው የሰው ኃይል የማዘመን የማሰልጠን፣ በአመለካከትም የመቅረጽ ለማን እንደሚያገለግል እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል፣ ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን የአገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለ ነው። አየር ኃይሉ ህዝባዊ መሰረት ያለውና በጠንካራ ስነ ምግባር እየተገነባ በመሆኑ የትኛውም አይነት ኦፕሬሽኖችን ሰላማዊ ዜጎች ላይ ጥቃት እንዳያደርስ ታሳቢ ያደረጉ መሆናቸውንም ነው ያስረዱት። አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው፣ የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት። አሸባሪው ህወሓት ህጻናትን የያዙ እናቶችን ጭምር አስገድዶ በጦር ካምፕ ውስጥ በማስገባትና የጥቃት ኢላማ እንዲሆኑ አስመስሎ ፊልም በመቅረጽ እንደሚያሰራጭ ሌተናል ጀነራል ይልማ ተናግረዋል። ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለው። ጠላት ሰራዊቱ ዩኒፎርምድ ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል ሰራዊቱ ስሙን ለማጥፋት። ተቋሙን በጥናትና ምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ተግበራ እንደሚገቡም አንስተዋል።